ሰላም ጤና ይስጥልኝ እንዴት ናችሁ እንደምሰነበታችሁ ዛሬ ደግሞ በሌላ አዲስ ስራ ተመልሰን ተገናኝተናል እንግዲህ ዛሬ ቆንጆ ቀይ ወጥ አብረን እንሰራለን አብራችሁን እንድትቆዩ ጋብዛለሁ አዲስ የሆናችሁ ካላችሁ ደግሞ ቻናሌን ሰብስክራይብ በማድረግ የቀለም ቲዩብ ቤተሰብ እንድትሆኑ ጋብዛለሁኝ ከዚህ በፊት ደግሞ አብራችሁኝ ያላችሁ ተመልካቾቼን ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥል ዛሬ እንግዲህ ይሄንን የምታዩትን ቆንጆ ቀይ ወጥ እንሰራለን እንዴት ነው የምንሰራው የሚለውን አብረን እናያለን አብራችሁኝ እስከመጨረሻው ድረስ እንድትቆዩ ጋብዛለሁ አሁን ወደ ስራው ገባለሁ እንግዲህ ወደ ስራው ስገባ እንዳያችሁት ድስቴን ጥጄ ከዛ ዘይት ጨምሬያለሁኝ ዘይታችን ትንሽ ጋል ሲልልን እንደዚህ የተከተፈ ሽንኩርታችንን እንጨምራለን ከዛ ሽንኩርታችንን በደንብ አድርገን እናቁላላለን እንግዲህ ዛሬ ቀይ ወጡን የምንሰራው በካሮትና በድንች ነው ማለት ነው ከካሮትና ከድንች ቆንጆ ቀይ ወጥ እንሰራለን በጣም አሪፍ ነው ተወዱታላችሁ ብዬ አስባለሁ ስለዚህ አሁን እንደዚህ እንደምታዩት ሽንኩርታችን በደንብ እየተቁላላ ነው እዚህ ጋር የጨመርኩት የነጭ ሽንኩርት ፓውደር አንድ ማንኪያ ሻይ ማንኪያ የሚሆን ጨምሬያለሁኝ እንግዲህ እናንተ የምትፈልጉትን ቅመማ ቅመም መጨመር ይቻላል እኔ የምፈልገውን ቅመማ ቅመም ጨምሬያለሁ እኔ በመሰራበት መንገድ ብትሰሩት እመክራለሁ ማለት ነው እዚህ ጋር እንደምታዩት እንግዲህ ሁለት አነስ ያለ የተፈቀፈቀ ካሮት ጨምሬያለሁ ማለት ነው ከዛ እንደዚህ ሽንኩርታችን ጋር አብረን በደንብ አድርገን እናቁላለዋለን ስለዚህ አብራችሁኝ ቆዩ አሁን እንደዚህ ካሮታችንና ሽንኩርታችን በደንብ ሆኖ ከተቁላላልን በኋላ ቀጥለን ደግሞ በርበሬያችንን እንጨምራለን ማለት ነው አሁን እንደምታዩት እንግዲህ ሽንኩርቱና ካሮታችን በደንብ ሆኖ ቆንጆ ሆኖ እየተቁላላ ነው ያለው ስለዚህ እንዳያርብን በመሃል ትንሽ ውሃ ጠብ ያደረግን ብናቁላላውም ደግሞ ጥሩ ነው እዚህ ጋር ደግሞ የኮረሪማ ፓውደር ጨምሬበታለሁ ያው እንደዚህ ትንሽ ውሃ ጠብ ያደረግን በጣም እየደረቀ እንዳይቃጠልብን እንደዚህ ቆንጆ አድርገን እናቁላላለን ማለት ነው ከለሩን በጣም ነው የሚያምረው አሁን እንግዲህ እዚህ ጋር እንደምታዩት በደንብ እየተቁላላልን ስለሆነ እንደዚህ በርበሬ ጨምራለሁ እኔ እንግዲህ የምፈልገውን ያህል መጠን በርበሬ ጨምሬበታለሁ ማለት ነው እናንተም የምትፈልጉትን ያህል በርበሬ መጨመር ትችላላችሁ ማለት ነው ከዛ እንደዚህ በርበሬያችንን ከቁሌታችን ጋር በደንብ አድርገን ካቁላላን በኋላ እንግዲህ ቀጣዩን ደግሞ አብረን ያለን አብራችሁን ቆዩ ያው እንግዲህ እንዳይቃጠልብን ጠብ ማድረጋችንን አንርሳ ማለት ነው ሞቅ ያለ ውሃ ነው እኔ እዚህ ጋር አጠገቡ ያፈላው ውሃ እሱ ነው እየጨመርኩበት ያለሁት ያው የሞቀ ውሃ ነው መጠቀም ያለብን ወይ የፈላ ውሃ እንደዚህ እየሰራን ስንከልስ ማለት ነው ስለዚህ አሁን እንደዚህ ቆንጆ ሆኖ ቁሌታችን እየደረሰ ነው ስለዚህ እኔ በጎን ድንቼ ልጬ አጥቤ አዘጋጅቻለሁኝ አብራችሁኝ ቆዩ ያው እዚህ ጋር ቪዲዮ ውስጥ አልገባልኝም ነጭ ሽንኩርት የተፈጨ ፍሬሹን ጨምሬበታለሁ ከዝንጅብል ጋር የተፈጨ ማለት ነው ስለዚህ እሱንም መጨመር እንዳትረሱ ወደዚህ ቻናል ስትመጡ አዲስ ሆናችሁ ካላችሁ ዛሬ ገና ወደ ቻናሌ የመጣችሁ ካላችሁ ቻናሌን ሰብስክራይብ በማድረግ የቀለም ቲዩብ ቤተሰብ እንድትሆኑ ጋብዛለሁኝ ያው ሰብስክራይብ ስታደርጉ ኦል የሚለውን የደወል ምልክቱን በመጫን ሁሉ ጊዜ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ በፍጥነት እንዲደርሱ ይሆናሉ ማለት ነው ከዚህ በፊት ደግሞ አብራችሁኝ ያላችሁ ተመልካቾች ላይክ ሼር ኮሜንት ያረጋችሁ የምታበረታቱኝን ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥል እንግዲህ እንደምታዩት ወጣችን ቆንጆ ሆኖ ተቁላልቶ እዚህ ደረጃ ደርሷል ስለዚህ እንደዚህ ያጠብኩትን ድንች ከትፈው እንግዲህ ትንሽ ከፍ ያደረኩ ነው የከተፍኩት ስለዚህ
እንደዚህ እንደምታዩት ከለሩ ራሱ በጣም ነው የሚያምረው። እንደዚህ ከካሮት ጋር ድንች ወጣችንን ሰርተን እንመገባለን ማለት ነው። እና እንደምታዩት ቆንጆ ነው። እንደዚህ ድንቹ ከተቆላላልን በኋላ ከቁሌቱ ጋር እንደዚህ ከዛ ውሃችንን እንከልሳለን። ከዛ ወጣችን ደረሰ ማለት አይደል? ያው ሳንከልሰው መጀመሪያ እንደዚህ ድንቹን ከቁሌቱ ጋር ስናቁላላው ያደረግናቸው ቅመማ ቅመሞች ወደ ድንቹ እንዲይዝልን ይሆናል ማለት ነው። ስለዚህ ለዛ ነው ያቁላላሁት። በጣም ሳይበስል ነው የምንከልሰው ማለት ነው። አሁን እንደዚህ እንደምታዩት እኔ የምፈልገውን ያህል መጠን ውሃ ጨምሬ ከልሻለሁ። አሁን እንግዲህ የሚቀረን ማብሰል ነው። አብስለን መከለሻ ጫው ጨምረን ወጣችንን ማውረድ ነው የሚቀረን። ስለዚህ አሁን እንደምታዩት እየበሰለ ነው ያለው። ገና በደንብ እንትን አላለም። ስለዚህ በደንብ ብስል ሲልልን ወጣችንን እናወጣለን ማለት ነው። አሁንም እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። አብራችሁኝ ቆዩ። እዚህ ጋር እንደዚህ እንደምታዩት እንግዲህ ወጣችን እየበሰለ ስለሆነ መከለሻ ጨምሬያለሁ። ከዛ ጫውን ጨምራለን። ከዛ እንግዲህ ማውረድ ነው የሚቀረን ማለት ነው። እንደምታዩት ጫውና መከለሻ ጨምሬያለሁ። ከዛ እሱ ትንሽ ከአበሰልኩት በኋላ ብሬ ወጣችንን እናወጣለን። ከለሩ ራሱ በጣም ነው የሚያምረው እና እንደዚህ ድንቻችንን ቆንጆ ልድልድ ያለ ወጥ እናገኛለን ማለት ነው። መጨረሻ ላይ እንግዲህ እንዳያችሁት እኔ ቲማቲም አልጨመርኩም። እናንተ ግን ከፈለጋችሁ ቲማቲም መጨመር ትችላላችሁ። እኔ ግን ካሮት ስለጨመርኩኝ እና የካሮቱ እንትን ይበቃኛል ብዬ ስላሰብኩ ነው ቲማቲም ያልጨመርኩት እንጂ መጨመር ይቻላል ማለት ነው። ያው ለምን የሚል ጥያቄ እንዳይነሳ እሱን ለማስረዳት ያክል ነው። እኔ አልጨመርኩም፣ እናንተ ግን መጨመር ትችላላችሁ። ስለዚህ አሁን እንደምታዩት እንግዲህ በጣም ቆንጆ ዶሮ ወጥ የሚመስል ድንች ወጣችንን ሰርተን ጨርሰናል ማለት ነው። ዶሮ ወጥ ነው የሚመስለው። ምንም ከዶሮ ወጥ የሚለየው ነገር የለም። እንዳያችሁት እንግዲህ አሁን እንደዚህ ወደ ገበታ ላቀርበው በሳህን እየቀነስኩት ነው ያለሁት። እንደዚህ ቆንጆ ሆኖ ወጣችን ደርሶልናል። አሁን ደግሞ የቀረን መቅመስ ነው ማለት ነው። እንቅመሰውና ደግሞ የሰራነው ወጥ ምን ምን እንደሚል አብረን እናያለን። አብራችሁኝ ቆዩ። ከለሩ ራሱ በእኔ በጣም ነው የወደድኩት። ከለሩን በጣም ቆንጆ ወጥ ነው የሰራነው። እንግዲህ እናንተም ሰርታችሁ እንድትሞክሩት ጋብዛለሁ ማለት ነው። አብራችሁኝ እስካሁን ሰዓት ስለነበራችሁ ከልብ ነው የማመሰግነው። ሽታው ራሱ በጣም ልዩ ነው። እንግዲህ ልቅመሰውና ጣዕሙን ደግሞ ነግራችኋለሁ። በጣም አሪፍ ቆንጆ የሚጣፍጥ በጣም የሚጣፍጠው ሰርታችሁ እንድትሞክሩት እንግዲህ ጋብዛችኋለሁ። እኔ በጣም ወድጄዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። ለዛሬ የነበረኝ ስራ ይሄ ነው። አብራችሁኝ እስካሁን ሰዓት ድረስ ስለነበራችሁ ከልብ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። በተለይ ላይክ ማድረግ እንዳትረሱ። ላይክ ስታደርጉ ሌሎች ብዙ ሰዎች ጋር እንዲደርስ እድል ይሆናል ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ ባይ